የእግዚአብሔር መልእክተኞች ሆነን እንድ ልብ እግዚአብሔር መልእክተኞች አሉት እግዚአብሔር ብቻ አይደለም መልእክተኞች አሉት እግዚአብሔር ብቻ ሳይሆን ሰይጣንም መልእክተኛ ሁለተኛ ምራፍ ምዕራፍ 12 ላይ ትዚህ ጳውሎስ ሲናገር በመገለት ታላቅነት እንዳልታበይ የሥጋዬ ሞጋ የሆነ የሰይጣን መልእክተኛ ተሰጠኝ ይላል ያ የሰይጣን መልእክተኛ ምንድን ነው የሚለው ትርጉሙ ብዙ ነው እሱን ታዉትና ግን የሰይጣን መልእክተኛ ተሰጠኝ ይላል ሰይጣንም መልእክተኛ እግዚአብሔርን Chakotas, also we met up. ስለዚህ አንዱ ጋር ነው ምንቆመው ወይ የሰይጣን መልክተኛ ሆነ እንቆማለን ወይ የእግዚአብሔር መልክተኛ ሆነን እንቆማለን ሰዎች ወይ የሰይጣን መልክተኛ ሆነው ይቆማሉ ወይ የእግዚአብሔር መልክተኛ ሆነው ይቆማሉ። የሰይጣን መልክተኛም ሆኖ ሲቆሙ የእግዚአብሔር መልክተኛ ሆነው ሲቆሙ በአለም ያሉ ሰዎች ብቻ እንዳይመስላችሁ በእግዚአብሔር ቤት ላይም ሆነው የሴጣንን ሐሳብ የሚያገለግሉ የስጋና ደመን ሐሳብ የሚያገለግሉ መድረክ ይዘው የሚያገለግሉ ምናልባት ፑልፒት ይዘው የሚያገለግሉ ምናልባት ምእመን የሆኑ ምናልባት አገልጋይ የሆኑ የሰጣን መልክተኛ ሆነ ቆሙ ምን ማለት ነው ሀሳባቸው የእግዚአብሔርን ሀሳብ የማያገለግል እቅዳቸው እግዚአብሔርን እቅድ የማያገለግል ምኞታቸው እግዚአብሔር በእግዚአብሔር ቤት ያሉ ግን የሴጣንን ሀሳብ የሚያገለግሉ በውጭማ ብዙ ናቸው ያሉት በአለምማ ብዙ ናቸው ያሉት እዚህ ጋር የሰጣን መልክተኛ አለ እዚህ ጋር የእግዚአብሔር መልክተኛ አለ የእግዚአብሔር መልክተኝነት ግን ለዳነው ሰው ጥሪው ነው እኔ ሰይጣንን አልወክለው እኔ ወክለው እግዚአብሔር ነው እግዚአብሔር እኔን መልክተኛ አድርጓል እኔ የእግዚአብሔር መልክተኛ ነኝ የሚል አንዴ ለእግዚአብሔር ጭብጭብጨባል ለእግዚአብሔር ክብር አንደሰጣለን እኔ የእግዚአብሔር መልእክተኛ ነኝ የቤተ ክርስቲያን ማሳያ እና መገለጫ አንደኛው ይሄ ነው የጌታ የኢየሱስ ክርስቶስን ትእዛዝ መፈጸም ዛሬ ከሱ ጋር የተያዘ ትንሽ ነገር የእግዚአብሔርን ቃል ተካፍለን ነው ወደ ጥምቀት ስነ የምንሄደው እግዚአብሔር ቤተሰብ ጨምሮልናል ልጆቻችን አድገው እኛም ደግሞ በህይወት ኖረን እንዲጠመቁ የአይን ምስክር ጌታ አድርጎናል እና የአገልጋይ ልጆች አሉ እዚህ እዚሁ ያሉ ቤተሰቦቻችን አሉ በጣም የገረመኝ እዚሁ ተወልደው እዚሁ አድገው እዚሁ መጠመቅ መቻላቸው ስለዚህ አንድ ጊዜ በእውነት ጌታን ልናከብር ይገባል ይሄ ነገር ምናልባት ትርጉም የሚሰጣችሁ ወላጅ ስትሆኑ ወላጅ ስትሆኑ በጣም ትርጉም ይሰጣልና በጣም እንኳን ደስ ያላችሁ ደስ ያላችሁ የጆይስ ልጅ አለ የሀጂ ልጅ አለ የኔ ልጅ አለ የሜሪ ልጅ አለ እና የማክዳ ልጅ አለ ማአት ህፃናቶች ነው ያሉ የሪሜ ልጅ አለ እዚሁ ያገቡ ልጆች ናቸው እኔ በጣም ሰፕራይዝ ያደረገኝ ምንድን ነው ደጋገምኩ በቃ ሰፕራይዝ አረገኝ በጣም እግዚአብሔር ይመስገን እና ልጆቻችንን እግዚአብሔር ለሚቀጥለው ዘመን ደግሞ በቃ አግብተዋል አግብተን ወልደናል ወልደን ለጌታ ሰጥተናል ዛሬ ደግሞ እናስጠምቃለን ጌታ ቢፈቅድና ብንኖር ነገ ደግሞ እኛ እያለን ያገባሉ ከዛ እኛ እያለን ደግሞ የጌታን ስራ ወንጌሉን ይዘው ይቀጥላሉ እግዚአብሔር ይባረግ ለእኔ ደግሞ ትንሽ የተደራረበ አይነት ነገር ሆኗል ደሱ እንዳላችሁ ልደቴ ትናንትና ና ነበር የትየለል ይሆኗል ትላንት የኔ ልደት ነበረ ዛሬ የመጀመሪያዋ ልጄ ደግሞ ልደት ነው እና እሱ ብቻ ደግሞ ሳይሆን ሁለተኛው ልጄ ደግሞ ዛሬ የሚጠመቅበት ነው እና እንዴት እንደተገናኘ በጣም ገርሞኛል ልደት ልደት አንድ በስጋ የተወለድንበትና ሁለተኛው ልጄ ዳግመኛ ልደትን ደግሞ በውሃ ጥምቀት የሚያገኝበትን እሱ ምስክር የሚያደረግበት ሆኗል ስለ ሁሉም ቆመን የጌታን የእግዚአብሔርን ስም በጭብጨባ በልልታ አንድ ጊዜ እናከብራለን እግዚአብሔር ይባረቅ እግዚአብሔር ክብር የሆንለት ለአዳኙ ለኢየሱስ ምስጋና ለአዳኙ ለኢየሱስ አምልኮ ለአዳኙ ለኢየሱስ ክርስቶስ ስግደት ይሁንለት ለታደገን ከሞት ላዳነን ነፍሳችንን ለታደገ ስማችንን በሕይወት መዝገብ ለጻፈ ብቻውን አምላክ ለሆነ ብቻውን ጌታ ለሆነ ለታረደው ለታረደው በግ ለኢየሱስ አምልኮም ስግደትም እልልታም ጭብጨባም ይገባዋል ይገባዋል እሱ ጌታ ነው እሱ ንጉስ ነው እሱ መድኃኒት ነው ራርቶልናል አግዞናል ሃሌሉያ ክብር ይሁንለት ለእግዚአብሔር ልጅ ክብር ይሁንለት ለእግዚአብሔር ልጅ ክብር ይሁንለት ክብር ይሁንለት ሃሌሉያ ጌታ ሆይ እጅግ በጣም አድርገን እናመሰግንሃለን ለአንተ ከዘላለም እስከ ዘላለም ክብር ይሆን ጌታ ሆይ ዛሬ በፊትህ የልጅህ የኢየሱስ ክርስቶስ ደም ፍሬ እንዳፈራ የኢየሱስ ሞት ከንቱ እንዳልሆነ ሞቱ በብዙ ሰዎች ህይወት ፍሬን እያፈራ እንዳለ ምስክርና ማሳያ እንዲሆን ይሄ የውሃ ጥምቀት በፊት ይደረጋል ጌታ ሆይ ጌታ ኢየሱስ በከንቱ ስላልሞትክ የከፈልከው ዋጋ ከንቱ ስላልሆነ ማሳያዎችን ስላሳየህን ዛሬም ደግመን እናመሰግናል ጌታ ኢየሱስ የእግዚአብሔር ልጅ ቤዛችን መድኃኒታችን ዋስትና ጠበቃችን ሊቀ ካህናችን አንቴ ቀኝ እጃችሁን ለሊቀ ካህናችን ለቤዛችን ለታዳጊያችን በዙፋኑ ላይ ላለው موتو كان طول الهونو لي يسوس كريستوس كزلا عالم سكزلا عالم هون اللت كزلا عالم سكزلا عالم كبري هون اللت كزلا عالم سكزلا عالم عملكو يهون اللت واغا عالنا بموتو هيوتن ستو بيتا كريستيانو بدمو مسر عالنا لسو لزلا عالم كبري هون اللت كزي لعالم كزي لعالم የታ ኢየሱስ እናከብረሃለን እናመሰግንሃለን ቃልህን ባርክልን በቃልህ ደግሞ ያውነትን በህይወታችን እንድትጨምር ጌታ መንፈስ ቅዱስ እንድታገለግለን ጸልያለው እዚያችንን ባርክ በኢየሱስ ክርስቶስ ስም ሜን ሀሌሉያ እዚአብሔር ይመስገን ከዚህ ከዋ ጥምቀቱ ጋር በተገናኘ እነዚህን ልጆች ለጥምቀት ለማድረስ በቤተ ክርስቲያናችን ያለ የወንጌል ዲፓርትመንት አለ ይሄ የወንጌል ዲፓርትመንት ያው ውስጥ ስለሚሰራ ወደ ውጭ ብዙ አይታይም ግን በጣም ብዙ ስራ ነው የሚሰራው ስለዚህ እነዚህ ልጆች በማስተማር እነዚህ ልጆች በመከታተል እነዚህ ልጆች ለዛሬ እንዲደርሱ በማድረግ የለፉና የደከሙ አገልጋዮች አሉ የወንጌል ዲፓርትመንት እሱን ዲፓርትመንት ወንድማችን ሰሌ ነው የሚመራው እሱ ጋር አብረው የሚያገለግሉ አሉ አንዳንዶቹ ትላንት የተጠመቁ ናቸው ዛሬ እንደገና ለሌሎች ተጠማቂ ደግሞ በረከት የሆኑ ናቸው ሰሌ እግዚአብሔር ይባርካቹ አድማሱ ወንጌል ክፍል ያሉትን ሁሉ አንድ ጊዜ እግዚአብሔርን በጭብጨባ በወንጌል ክፍል ስለሚያገለግሉን ጌታና ክብር አለን እግዚአብሔር ይባርካቹ ዋጋው ከእግዚአብሔር ዘንድ ነው ግን ደግሞ እንዲ አይነት ፍሬም እግዚአብሔር ሲያሳይ እግዚአብሔርን ጥቂት የእግዚአብሔርን ቃል ከመጽሐፍ ቅዱስ ላይ እናይና ወደ ጥምቀት ስን ስርዓቱ ነው የምንሄደው መጽሐፍ ቅዱስ የያዘን ሰዎች የዮሐንስ ወንጌል ምዕራፍ ሀያን እናወጣና እግዚአብሔርን ቃል ለተወሰኑ ደቂቃዎች አይተን ወደ ቀጣይ ስርዓታችን እንሄዳለን ያው የጥምቀት ስርዓት ስለሆነ ታላቁ ተልኮ ወደ ዓለም ሁሉ ሂዶ የተባለው ያ ነው የምናደርገው የዮሐንስ ወንጌል ምዕራፍ ሀያ ላይ ከቁጥር 1ጠኝ ጀምሮ ያለውን ክፍል እናነባለን እዛ ውስጥ አንደኛው ላይ የተኩርን እንነጋገራለን ዮሐንስ ወንጌል ራፋያ 20 ጥራ 19 ይላል ያም ቀን ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ በመካከላቸውም ቆመ ሰላም ለእናንተ ይሆናላቸው አላቸው ይህን ብሎ እጆቹንም ጎኑንም ማሳያቸው ድቅ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ኢየሱስም ዳግመኛ ዳግመኛ ለሁለተኛ ጊዜ ሰላም ለእናንተ ይሁን አብ እንደላከኝ እኔ ደግሞ ልካቸኋለው አላቸው አብ እንደላከኝ እኔ ደግሞ ምን አረጋችኋሉ አይታችሁታል አብ እንደላክኝ ከአብ ዘንድ ተልኬ እንደመጣው እኔም ደግሞ ነው ኢየሱስ ከአብ ተልኮ የመጣ ዳኝ ነው ከአብ ዘንድ ለሰው ልጆች የኃጣት ማስተሰሪያ እንዲሆን የሰው ልጆች ዘላለማዊ እጣፈንታ ያማረ እንዲሆን በደለኛውና ኃጢአተኛው ሰው ሞቶ እንዳይቀር እግዚአብሔር ቸርና መልካም አምላክ ስለሆነ ከመጀመሪያው ዘመን ጀምሮ በሰዎችና በእግዚአብሔር መካከል ያለው ግንኙነት ያማረ እግዚአብሔርን የሚያከብር ለእግዚአብሔር ክብር እንዲሆን በተለያየ ጊዜ ሰዎችን ይልክ ነበረ እግዚአብሔር በመጨረሻው ግን ለአንዴና ለመጨረሻ ጊዜ ለሰው ልጆች ኃጢአት ቤዛ ለመሆን የሰው ልጆች ዋጋን የኃጢአት ዋጋን ለመክፈል በሰው ልጆች ላይ የመጣውን ሞት ኩነኔ ጉስቁልና የዘላለም ቅጣትና ፍርድ ለመሻር እግዚአብሔር አንድ እያ ልጁን ዓለምን ስለወደደ ዮሐንስ 3 16 እንደሚነግረን ወደ ምድር እንደላከው ይሄም የተላከ አዳኝ በምድር ላይ ሶስት ዓመት ተኩል አገልግሎ በመጨረሻም በመስቀል ላይ የሚከፈለውን ዋጋ ሁሉ ተፈጸመ ብሎ ከፍሎ የእሱ የሚሆኑትን ደቀ መዛሙርቶች ከመረጠ በኋላ ሲሞት ደግሞም ሲቀበር ደቀ መዛሙርቶቹ ሞቷል ብለው ደምድመው ደግሞም የሱም ተከታይ ስለነበሩ ፈርተው ደጆችን ዘግተው ደግሞም መሽቶ ኢየሱስ መጣና ሰላም ለእናንተ ይሁን አላቸው ፈርተዋል ደጅ ዘክተዋል መሽተዋል የፈሩት አይናቸው እያየ ኢየሱስን ሰቅለውታል አይናቸው እያየ ኢየሱስ ክርስቶስን ራቁትን አንጠልጥለውታል ድንጋጤና ፍርሃት ይዟቸዋል ምናልባት ኢየሱስን የሰቀሉት ሰዎች መጥተው መልሰው በእኛም ላይ ያደርጋል የሚል ፍርሃት ይዟቸው ሊሆን ይችላል ፈርተው ሳሉ ኢየሱስ መጣና እንደዚህ አላቸው ሰላም ለናንተ ይሁን ድጋሚ ያለና ዳግመኛም እንደዚህ አላቸው ሰላም ለእናንተ ይሁን አብ እንደላከኝ እኔ ደግሞ እናንተን አላቸው እኔ ተልክ የመጣው ነኝ ከአብ ዘንድ ባለፈው ሶስት ዓመት ተኩል በትምህርቶቼ ውስጥም ባሳየውት ምልክትና ድንቅ ውስጥም የተላኩ መሲ መሆኔን አሳይቻቸዋለሁ የመላክ ምሳሌ እኔ ነኝ ኢየሱስ የመላክ ምሳሌ ነው ከአብ ዘንድ እግዚአብሔር ብዙ ነቢያትን ልኮ ያውቃል ብዙ ነገስታትን ልኮ ያውቃል አብ የላከው ለማዳን የላከው የተላከበትን ደግሞ ዓላማ ሙሉ ለሙሉ ፍጽም ያረገ ያልፎረሸ ተልኮን ያጠናቀቀ ድንቅ ጌታ ነው ያላሳፈረ ጌታ አያሳፍርም ኢየሱስ አብን አላሳፈረም የተላከበትን ሚሽን የፈጸመ ነው የእምነታችን ጀማሪ ፈጻሚ ምሳሌያችን ኢየሱስ ግን እሱ የተላከበትን ያንን ተልቆ ከፈጸመ በኋላ ማቴዎስ እንደሚነግረን በማቴዎስ ወንጌል መጨረሻው ላይ ማቴዎስ 28 ከቁጥር 19 ጀምሮ 19ና 20 ወደ ዓለም ሁሉ ሄዱ ወንጌሉን ለፍጥረት ስበኩ በአብ በወልድ በመንፈስ ቅዱስ ስም እያጠመቃቸዋቸው ደቀ መዛሙርቴ አድርጓቸው ብሎ ተልኮን ሰጥቷቸው ተልኮ የሰጠ ጌታ ለደቀ መዛሙርቱ እሱ የተቀበለውን ተልኮ ፈጽሞ ኢየሱስ ፈጽሞ ያሳየ ነው አድርጎ ያሳየ ነው ተልቆ ስለመጣ ሌሎችን መላክ ይችላል አድርጎ ስላሳየ ሌሎች እንዲያደርጉ ማነሳሳት ይችላል እኔ የተላኩበትን ዓላማ ፈጽም ያለዋል አስራ ሰባተኛው ምዕራፍ ላይ ወደ ኋላ ደን ስናይ ሲጸልይ ከአንተ ዘንድ የሰጠኝን ስራ ምድር ላይ ፈጽሜ አክብሬ ያለው በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ከአብ ዘንድ የተሰጠውን ስራ እንደፈጸመ ልክ እሱ ሲያጠናቅቅ በሱ ስራው እንዳለቀ ግን ቀጣይ ስራ እንዳለ ቀጣዮቹ ደግሞ ደቀ መዛሙርቶቹ እንደሆኑ አብ እንደላከኝ አሁን ደግሞ እናንተ እግዚአብሔር ልቤ ውስጥ ያስቀመጠው እኛ እዚህ ምድር መልክተኞች ነን መልክተኞች እኛ ጴንጤዎች ብቻ አይደለን እኛ መልክተኞች ነን እያንዳንዱ ሰው መልክተኛ እያንዳንዱ ሰው እዚህ ምድር ተራ ለሆነ ነገር አይደለም እግዚአብሔር ያሰነበተን ሰይጣን በጣም ነገሮቹን አተረማምሶ ከተልኳችን አወጣን እንጂ ተልኮ ያለን ሚሽን ያለን ሰዎች እግዚአብሔር ለተልኮ የጠራን ሰዎች እያንዳንዳችን እያንዳንዳችን የተላክን ወዴት እንደተላክንና ስንላክ በምን መንገድ እንደተላክን ትንሽ ነገር ነገራቸዋለሁ ግን ኢየሱስ እንደዚህ አለ አብ ልኮኛል አብ እንደላከኝ እኔም ደግሞ ልካቸዋል እግዚአብሔር በመልክ ይታወቃል ይልካል ጌታ ነቢያት ልኮ ያውቃል ነገስታት ልቆ ያውቃል። ሰዎችን አስነስቶ ልኮ ያውቃል እግዚአብሔር አስነስቶ የላካቸው የተላኩበትን ደግሞ አላማና ሚሽን ፈጽመው እግዚአብሔርን አክብረው በምድር ላይ ያለፎ የኋላ ታሪክ ያላቸው ብዙ ምስክሮች አሉ ብዙ ሰዎችን እግዚአብሔር ልኳቸው ምድር ላይ ተጽዕኖ ሄደዋል ሩጫቸውን ፈጽመው ደቀ መዛሙርቱን ያንጌ ኢየሱስ በስጋ በነበረ ጊዜ እልካቸዋለሁ አላቸው ተልኮ ሰጣቸው ደቀ መዛሙርቶቹ አሁን የሉ አሁን ያለነው ተረኞቹ እኛ ነን። አሁን የምንላከው እኛ አሁን አንቺ ነሽ አሁን አንተ የምትላከው አሁን እኔ ነኝ የምንላከው እኔ መልክተኛ ነኝ እናንተ መልክተኛ ናችሁ እግዚአብሔር መልክተኞች አድርጎ ነው እዚሽ ምድር ላይ ያስቀመጠን መልክተኛ የኢየሱስን ተልኮ የተሸከምን ወንጌልን የተሸከምን መልእክቱን ሲልክ መልእክቱ በጣም ብርቱ በሆኑ ሰዎች እጅ የተላክ አይደለም በጣም ፍጹም በሆኑ ሰዎች እጅ የተላከ አይደለም በጣም ፍጹም ሆነው እንከል አልባ በሆኑ ሰዎች እጅ የገባ መልእክት አይደለም ድካም ባለባቸው ሰዎች እጅ ያለ መልእክት ነው ፈሪ በሆኑ በር ዘግተው በተቀመጡ በር ዘግተው ቆልፈው አለቀልን እያሉ ሞታቸውን በሚጠብቁ ሰዎች እጅ ነው ሰላም ለእናንተ ይሁን ያላቸው ከመላክ በፊት መቼም ሰላም ይቀድማል ሁለቴ ነው ሰላም ለእናንተ ይሁን አላቸው ደገመና ሰላም ለእናንተ ይሁን ከመላካቸው በፊት እነሱ የተረጋጉ በሰላም የተሞሉ ሰላም ያላቸው እግዚአብሔር በሰላሙ ይባርካችሁ መልእክተኞች የተረጋጉ ናቸው ውክቢያ የላችሁ ውስጣቸው በሰላም የተሞላ ነው መልክተኛ ስላችሁ ሁላችንም እየወጣን ኢየሱስ ያድናል የሚል የምስራችን በየጎዳናው በየቤተ ክርስቲያን መድረኮች ላይ እንናገራለን ማለት ብቻ አይደለም በየትኛውም በተሰማራንበት ስፍራ ሁሉ እኛ መልክተኞች ነን የትኛውም ጳውሎስ እንደሚናገረው በሁለተኛ ቆሮንቶስ መጽሐፍ ላይ ምዕራፍ አምስት ላይ ከቁጥር 17 ጀምሮ ማንም በክርስቶስ ቢሆን አዲስ ፍጥረት ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው አልፏል ሁሉ አዲስ ሆኗል እግዚአብሔር የማስታረቅን ቃል በኛ አድርጓል እግዚአብሔር አለሙን በክርስቶስ ሆኖ ከራሱ ጋር ያስታርቅ ነበር በኛም የማስታረቅን ቃል አኖረ እኛ የክርስቶስ መልእክተኞች ነን ይላል አምባሳደር ነን መልእክተኞች ነን እንደ ራሴዎች ነን የምን መልክተኛ አብ አለሙን በክርስቶስ ሆኖ ያስታርቅ እንደነበረ ከእግዚአብሔር ጋር ታረቁ ብለን የምንናገር መልእክተኞች አምባሳደሮች አምባሳደርነት እኛ ሀገር ላይ ብዙ ተስብቋል አምባሳደርነት ግን በጣም ብዙ የተሰበከው ከፕሮቶኮል አንጻር ከመልእክት አንጻር አለ አምባሳደር ነ ሲባል ልብስ ነው የሚታየው አምባሳደርነት ልብስ አይደለም አምባሳደርነት መኪና አይደለም ብዙ ሰው አምባሳደር የሚለው ሰው ነው የሚታየው ከአምባሳደር ፕሮቶኮል የአምባሳደር መልክት ይበልጣል መልክቱ ይበልጣል መልክተኝነቱ እኛ መልክተኞች መልክተኛ ነ ይበሉ ግዴላችሁ እንደ ይበሉ መልክተኛ ነኝ ሀብ እንደ ላከኝ ይልካችኋል መልክተኞች በዮሐንስ ወንጌል ላይ ምራፍ አንድ ላይ ቁጥር ስድስት ላይ በጣም የሚገርመኝ ቃል አለ ከእግዚአብሔር ዘንድ የተላከ ዮሐንስ የሚባል አንድ ሰው ነበር ይላል ከእግዚአብሔር ዘንድ የተላከ ዴት እድለኝነት ነው ከእግዚአብሔር ዘንድ የተላከ እግዚአብሔር የላከው ከእግዚአብሔር ዘንድ የተላከ ከማ ዘንድ ሲአንድ ከእግዚአብሔር ዘንድ በሎ ከእግዚአብሔር ዘንድ የተላከ ዮሐንስ ወንጌል ምዕራፍ አንድ ቁጥር ስድስት ላይ ዮሐንስ የሚባል አንድ ሰው ነበረ እንዲህ ተብሎ ቢጻፍልን ከእግዚአብሔር ዘንድ በ1ስራ ዘጠኝ መቶ ምናምን ዓመተ ምረት የተላከ ከእግዚአብሔር ዘንድ በ 2 ለ 24 የተላክ ከእግዚአብሔር ዘንድ በ216 የተላክ ከእግዚአብሔር ዘንድ በ215 የተላከ ከእግዚአብሔር ዘንድ በተሰጠው ዘመን የተላከና ዓላማውን የፈጸመ ከእግዚአብሔር ዘንድ የተላከ እግዚአብሔር የተላኩ ሰዎችን ቢያበዛል እግዚአብሔር ቢጨምርል የተላኩ ሰዎች እግዚአብሔር ሲልካቸው ከስታውቃል እግዚአብሔር የሚልካቸው ሰዎች ምን አይነት ናቸው የሚለው አላሳያቸዋሉ ግን እግዚአብሔር ከመላኩ በፊት ሰዎችን ከመላኩ በፊት ሁሌ ሰው ይፈልጋል አይደለም ሁሌ ሰው ይፈልጋል እዚህ የኢሳያስ መጽሐፍ ምዕራፍ ስድስት ላይ ኢሳያስ መጽሐፍ ምዕራፍ ስድስት ላይ ነቢዩ ኢሳያስ ሲናገር ራይ አየ ችን በደም ስሙ ራይ አየ አየና ባየው ራይ ውስጥ ያ ራይ የታየበት ጊዜ ንጉሱ ኦዝያን የሞተበት ጊዜ ነው የእስራኤል ንጉሥ የነበረው ኦዚያን እግዚአብሔር በልጅነቱ በጣም ሰክሰስ አድርጎት የነበረው በሱ ዘመን የተቃናለትና የተከናወነለት ኦዚያን ብዙ ነገር እግዚአብሔር ያቃናለት ብዙ ነገር እግዚአብሔር ያሳካለት እግዚአብሔር በድል ላይ ድል የደረበለት ኦዚያን የሚባል ሰው ነበር ይሄ ኦዚያን የሚባለው ድሉ በጣም እየጨመረ ሲመጣ ወደማያገባውና አልተጠራበት ነገር ውስጥ የገባ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ካህናቶች ብቻ ሊሰሩት የሚገባውን ስራ ካልሰራው ካላጠንኩ ብሎ ወደ እግዚአብሔር ቤተ ሲገባ ማጠን ለአንተ የተሰጠ ስራ አይደለም ማጠን የካህናቱና የሌዋውያኑ ነው ብለው ሰማያ ካህናት በተቃወሙት ጊዜ እንቢ ብሎ ገብቷቸው በገባ ጊዜ ለምጽ ከእግዚአብሔር ዘንድ መቶት ለምጽ መጥተው ከዛ ቤተ እና ይሄ ኦዚያን የሚባለው ሲሞት መጽሐፍ ቅዱሱ ኢሳያስ ስድስት አንድ ላይ እንደዚህ ይላል ንጉሱ ኦዚያን በሞተበት አመት ይላል በዛው ዓመት ኦዚያን የሚባለው በሞተበት በዚያው ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየውት ኢሳያስ ነው የሚለው ቪዥን ነው አየውት የልብሱ ዘርፍ መቅደሱን ሞልቶት ነበረ ሱራፌልና ኪሩቤል ደግሞ በዙሪያው ነበሩ ስድስት ክንፍ ነበራቸው በአንዳቸው ክንፍ ፊታቸውን ይሸፍናሉ በአንደኛው ክንፍ እግራቸውን ይሸፍናሉ በአንደኛው ክንፍ እየበረሩ አንዳቸው ለሌላቸው ቅዱስ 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 እግዚአብሔር ምድር ሁሉ ከክብሩ የተነሳ ሞልታለች ሲል ከዛ ከሚጮ የተነሳ ቤቱን ጢስ ሞላበትና በቃ ተናወጠ ይላል ከዛ ኢሳያስ እሱን ሲይ ወየው ምላስ የረከሰብኝ ሰው ነኝ ምላሳቸው በረከሰባቸው ህዝቦች መካከል ነው ያለት ወየው እግዚአብሔርን አይቻለሁ ወየው ሲል አንድ መልአክ እየበረረ መጥቶ ከመሰዊያው ላይ እሳት ወስዶ አንድበቱን ነካው ይላል ከነካው በኋላ ድምፅ ወጣ ይላል እና የወጣው ድምፅ ምን የሚል ድምፅ ነው ይላል ማንን እልካለው ማንስ ይሄድልናል ይሄድልኛል አይደለም ይሄድልናል በብዙ ቁጥር ነው ስላሴ ነው ማንን እልካለው ማን ይሄድልናል ልብ በሉ ከእግዚአብሔር መገለጥ በኋላ ነው የእግዚአብሔርን ክብር ካየ በኋላ ነው ከዛ ታላቅነት በኋላ ነው እግዚአብሔር በደፈናው አይደለም ሚልከው እግዚአብሔር ሰዎችን ከመላኩ በፊት ክብሩን ነው የሚያሳያቸው ማንነቱን ነው የሚያሳያቸው በድፍረት እንድሄዱ በሙላት እንደሄዱ በእውቀት እንድሄዱ የተላኩበት ቦታቸው መዳረሻቸው ምንም አይነት ነገር ቢሆን እንዳይፈሩ እንዳይደነግጡ ሙሉ ሙላት እንዲኖራቸው መጀመሪያ እግዚአብሔር ማንነቱን ያሳያቸዋል ለኢሳያስ አሳየው ሳያየው እንዲህ አይነት ነገር አይቶ አያውቅም? ከዛ ክብር ውስጥ አንድ ድምፅ ወጣ ማንን ልካለው ማን ይሄድልኛል? እና ይሄ ድምፅ የዚያን ጊዜ የኢሳያስ ራይ ብቻ አይመስለኝም የዛሬው የእግዚአብሔር ድምፅ ይመስለኛል ማንን ልካለው ማን ይሄድልኛል ማንን ልላክ ተልኮ ጥሪያችን ወገኖች እዚህ ምድር ያለነው ነው እዚህ ምድር ያለነው አንዳች የሆነን ነገር ፈጽመን እንድናልፍ የእግዚአብሔር መልእክተኞች ሆነን እንድናልፍ ልብ በሉ እግዚአብሔር መልእክተኞች አሉት እግዚአብሔር ብቻ አይደለም መልእክተኞች አሉት እግዚአብሔር ብቻ ሳይሆን ሰይጣንን መልእክተኛ አሉ ሁለተኛ ምራፍ 1 12 ላይ ትዚላችኋል ጳውሎስ ሲናገር በመገለ ታላቅነት እንዳልታበይ የስጋዬ መውጋ የሆነ የሰይጣን መልእክተኛ ተሰጠኝ ይላል ያ የሰይጣን መልእክተኛ ምንድን ነው የሚለው ትርጉሙ ብዙ ነው እሱን ታዉትና ግን የሰይጣን መልክተኛ ተሰጠኝ ይላል ሰይጣንን መልእክተኛ አለ ቻክሮዳስ አሁን ስሙ ስለዚህ አንዱ ጋር ነው የምንቆመው ወይ የሰይጣን መልክተኛ ሆነ እንቆማለን ወይ የእግዚአብሔር መልክተኛ ሆነ እንቆማለን ሰዎች ወይ የሰጣን መልክተኛ ሆነው ይቆማሉ ወይ የእግዚአብሔር መልክተኛ ሆነ ይቆማሉ የሰይጣን መልክተኛም ሆነው ሲቆሙ የእግዚአብሔር መልክተኛ ሆነው ሲቆሙ በአለም ያሉ ሰዎች ብቻ እንዳይመስላችሁ በእግዚአብሔር ቤት ላይም ሆነው የሴጣንን ሀሳብ የሚያገለግሉ የስጋና ደመን ሀሳብ የሚያገለግሉ መድረክ ይዘው የሚያገለግሉ ምናልባት ፑልፒት ይዘው የሚያገለግሉ ምናልባት ምእመን የሆኑ ምናልባት አገልጋይ የሆኑ የሰጣን መልክተኛ ሆነው ይቆሙ ማለት ነው ሀሳባቸው የእግዚአብሔርን ሀሳብ የማያገለግል እቅዳቸው እግዚአብሔርን እቅድ የማያገለግል ምኞታቸው በእግዚብሔር በእግዚአብሔር ቤት ያሉ ግን የሰይጣንን ሀሳብ የሚያገለግሉ በውጭማ ብዙ ናቸው ያሉት በአለምማ ብዙ ናቸው ያሉት እዚ ጋር የሰጣን መልክተኛ አለ እዚ ጋር የእግዚአብሔር መልክተኛ አለ የእግዚአብሔር መልክተኝነት ግን ለዳነው ሰው ጠሪው ነው እኔ ሰይጣንን አለወክለው ምን የመወክለው እግዚአብሔር ነው እግዚአብሔር እኔን መልክተኛ አድርጓል እኔ የእግዚአብሔር መልክተኛ ነኝ የሚል አንድ ለእግዚአብሔር ጭብጭብጨባ ሰይጣን ለእግዚአብሔር ክብርና እንደ ይሰጣለ እኔ የእግዚአብሔር መልክተኛ ነኝ የእግዚአብሔር ነኝ እኔ መልእክተኝነቴ ለእግዚአብሔር ነው ለሰውም አይደለም የሰውም መልእክተኛ አይደለው የእግዚአብሔር መልክተኛ ነኝ እግዚአብሔር በዛ ራይ ውስጥ በዛ ቪዥን ውስጥ ድምፁን አመጣ እንደዚህ አለ ማን እንልካል እንዲህ ቢጠይቀን አሁን ማን ከሌ ጋር ዳው ጋር ማን ልላክ የታመመው ጋር ማን ልላክ ያዘነው ጋር ማን ልላክ በጨለማ ያለው ውስጥ ማን ልላክ የተጎዳው ጋር ማን ልላክ ልቦ የተሰበረው ጋር ማን ልላክ ማን ይሄድልኛል የተልኮ ሰውንን ብያችኋል አሁን አይምሯችንን መቃኘት አለብ የትም እንግባ የትም እንዋል የትም ከተልኮ አንጻር ከመልክተኝነት አንጻር ከአምባሰደርነት አንጻር ያለውበት ቦታ የእግዚአብሔርን መልእክት አስተላልፎ ከማለፍ አንጻር ባላችሁበት ቦታ መጽሐፍ እንደዚህ ይላል በምሳሌ መጽሐፍ 13 ላይ የታመነ መልእክተኛ ፈውስ ነው ይላል የታመነ መልእክተኛ ፈውስ ነው የትም ይግባ ፈውስ ነው በሽታ የሆኑ የእግዚአብሔር መልእክተኞች ነን እስ የእግዚአብሔር መልእክተኛ ነው ይበሉ ሰይጣን አያገለግልም ይሁላችሁ ማክቱ ባክራስ መልክተኞች ሆነን ዘመናችንን አንጨርስም አሁን የሴጣን መልክተኞች ስላችሁ ሴጣን ውስጣችን ገብቶ አድሮ ምናምን ማለት አይደለም እሱማ በአለም አለው በአለምማ ሞልተዋል ማት መልክተኛ አቋዋለ ማት ችግር የለበትም እኮ የመልክተኛ አመፃን ማድረግ ሲፈልግ ችግር የለበትም ክፋትን ማድረግ ሲፈልግ ማን ልልካለውን ብሮ ራሱ እንደ እግዚአብሔር አይጠይቅም ገብቶ ነው በእርግዶ ነው አይጠይቅም ጌታ ኢየሱስ ነው የሚጠይቀው ንሆ በደጃ ቋቋ የሚያንቋቋለው ከ የኢየሱስ ነው ሴጣን እንደዚህ አይለ መልእክተኛ ሊያደርግ ከፈለገ ዘው ነው እና ለአመፅ ይልካል ሰዎችን ይልካል ምድራችን ላይ ማቆሙ አለሁ ማአት ኮ የሴጣን መልክተኛ ማአት ቆም በየቢሮ ቆም ሴጣን መልክተኛ ገና እንዳያችሁ ታቁታለ አሳፍስፏል የሴጣን መልክተኛ የሚዋጠውና የሚሻረው በእግዚአብሔር መልክተኛ ነው የእግዚአብሔር መልክተኛ እየበረታ ሲመጣ እግዚአብሔር ግን ይገርመኛል በጣም መልእክተኛ ያጥረዋል መልእክተኛ ያንሰዋል ማንን ልልካለው ይላል ማንን እልካለሁ ማንስ ይሄድልኛል ሲል ሳያስ እግዚአብሔር ይል እኔ ላ ያንን ክብር አይቶ ማንም ቢላል እግዚአብሔርን ካያችሁት እንቢ አትሉት እግዚአብሔርን አይቶ እንቢ የሚል ሰው የለም የለም እግዚአብሔርን አይቶ እንቢ የሚል የለም ስላልተገለጠልን ስላልገባን ነው በቃ ኦርዲነሪ የሆነ ክርስትናን እየምራን እያለን እንጂ የሆነ መገለጥ ቢበጣ የሆነ ቢበራልን የበራላቸው ሰዎች እግዚአብሔር ራሱን የገለጠላቸው ሰዎች እግዚአብሔር ራሱን ያሳያቸው ሰዎች ምቾታቸውን ትተው ጫካ ገብተዋል ሚሽነሪስ የሚባሉ ሰዎች አላነበባችሁም በታሪክ አላያችሁም ከትልልቅ ቦታቸው ወርደው ወደማያውቁት ማህበረሰብ ውስጥ ወደማያውቁት ህዝብ ውስጥ ምግቡ ወደማይስማማቸው ምን ቦታቸው ለወገንተኝነት ቅርቡ እኮ እኛ ነን ለምሳሌ ኢትዮጵያ ውስጥ ወገኖቻችን ስጋና ደሞቻችን ኢትዮጵያዊ ናቸው ምንል እኮ እኛ ነን የማይመለከታቸው ሰዎች ከአውሮፓ ይመጣል ሰዎች ከአሜሪካ ይመጣል እዚህ መጥተው በወባ ያልቃሉ እዚህ መጥተው በጦር ተወቅቶ ይሞታሉ ትራይቡ ይሄ ጎሳው የሆነ ነገር ይዞብን መጣምናም ብሎ በአት ዋጋ ይከፍላሉ። እነዚህን ሰዎች ወደዚህ ተልኮ ውስጥ የጨመራቸው ምንድን ነው ስትሉ የበራላቸው እግዚአብሔር የገለጠላቸው በኢየሱስ ስም እግዚአብሔር አይናችንን ያብራው እግዚአብሔርን እንደ እግዚአብሔርነቱ እንድናቀው እግዚአብሔር ከመላኩ በፊት ሁል ጊዜ መገለጡን ነው የሚሰጠ ዘፃ ሶስት ዚላቸኋል አደለ ሙሴ በጎቹን ወደ ኮሬብ ይዞ እየመጣ እያለ እግዚአብሔር በቁጥቋጦ ውስጥ ተገለጠለት ቁጥቋጦው ነደደ ቁጥቋጦ ውስጥ ድምፅ ወጣ ሙሴ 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 የቆም ክባ ስፍራ የተቀደሰች ናት እኔ የአባት የአብርሃም የስቅ የያዕቆብ አምላክ ነኛ በጣም ገርሞት የቁጥቋጦ መቃጠል ግን አለመክሰም እየገረመው ጠጋ ሲል ከዛ ቁጥቋጦ ከዛ ከሚነደው ውስጥ ከዛ ክብር ውስጥ ድምፅ ወጣ ሂድና ፈርዖን ጋር ሂድና ግብፅ ህዝቤን ልቅቅ ትለዋላ አለ በ በጭሩ ሲጠቀል ልክሃለሁ ወደ ግብፅ ልክሃለሁ ሙሴን እግዚአብሔር ከመላኩ በፊት በቁጥቋጥ ውስጥ ክብሩ ያዘ እግዚአብሔር ከመላኩ በፊት ለእነዚህ ተጠማቂዎች ጸሎቴ እንደው እግዚአብሔር በተለየ መንገድ ቢበራላቸው ግልጥ ቢላቸው ማለት ቀጣዩ እነሱ ናቸው የእግዚአብሔርን ቀጣይ ተልኮ ይዘው የሚሄዱት በጥምቀት ስርዓት እንዳያበቃ ህይወት እዚህ ጋር እንዳይደመደም ቀጣይ የእግዚአብሔር እኔ አብ እንደላከኝ ልካቸዋለሁ እንዳለ በቀጣይነት ይዘው እንደሄዱ ጸል ያለው ስም እግዚአብሔር አይናቸው ሊክፈታው ተጠማቂዎች አንድ ቀኝ እጃችሁን አንሱ አንሱ ሁላችሁ በናዝሬቱ ጌታ በኢየሱስ ስም ራስን የምትገልጥ አምላክ እኛ ወንጌሉን ነግረናቸዋል ቃልን አስተምረናቸዋል አንተ ግን እኛ ከነገርናቸው ታልፋለህና ለተልኮ የሚሆን መገለጥ በህይወታቸው ላይ ይምጣ በሚገባቸው መንገድ ራስን እንግለጥላቸው እምቢ የማይሉት መገለጥ ማይቋቋሙት መገለጥ እግዚአብሔር አባቶ ወይ አላማን ፈቃድህን ለመፈጸም የሆነ መገለጥ በሕይወታቸው ላይ እንዲመጣ በኢየሱስ ስም ነው መንፈስ ቅዱስ ኢየሱስን በኃይል ግለጥላቸው አሜን እግዚአብሔር ገልጦላቸው ይ ዝም ብሎ ይሄ እንደው እግዚአብሔር ካሳብ ያረጋችሁ ይሄ የምንደፋደፍበትን ይሄ እግዚአብሔርን ያሰደብንበትን ይሄ ክርስትና ይሉት አለማዊ ነገር አይሉት የሆነ የተጨማለቀን ህይወት የሚክስበት እግዚአብሔር እንዲ ነው የሚኖረው የሚባልበት እንዲ ነው ተልኮ የሚባልበት እንዲ ነው ወንጌል የሚባልበት በኢየሱስም ያርግላቸው ያርግላቸው እግዚአብሔር ሰው ሲፈልግ ማጣ ማን ልል የሚያውጡ እኔ እኔ ሰአናት ስክት ስኩል ውስጥ አሉ ተማሪዎች አይደለ የሆነ ጥያቄ ጠየቁ የሆነ ጥያቄ ሁሉም እጁ ነጣል እኔ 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 በኢየሱስ ስም እግዚአብሔር ሰው አይጣ እኔ የሚለው ሰው አይጣ ማን ልልካለው ጌታ እኔ አለው ገንዘብ ያልተን እንዲያገለግል ገንዘባችሁን እኮ መልአክ ይፈልጋል ጌታ እውቀታችሁን እኮ መልአክ ይፈልጋል ለሆነ ሰው መልአክ ይፈልጋል ለቤተክርስቲያን እኮ መልአክ ይፈልጋል እግዚአብሔር የተልኮ አምላክ ነው ታቃላችሁ አንድን ሰው ለአንድ ሰው ከአንድ ቦታ ስነስቶ ሌላ ቦታ ይልካል ሰዎች በአውሮፕላን ሄደው ተልኮውን ይፈጽማሉ እግዚአብሔርን ለአንድ ግለሰብ ሰዎች ክፍለ ሀገር እግዚአብሔር ልኮኛል ይላሉ የእግዚአብሔርን አሳብ አገለግላሉ ተልከው ይሄዳሉ ምን ቢገባቸው ነው እነዚህ ሰዎች ይላሉ ልካ መገለጥ ነው ጳውሎስ ዚላችኋል አለ ሐዋርያ ሥራ መጽሐፍ ምራፍ ዘጠኝ ላይ ደማስቆ ያ ብርሃን መጣ ሳውል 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 ስለምን ታሳድደኛል አንተ ማንተ አንተ የምታሳድደኝ ናዝሬቱ ሱስ ይህም ብርሃን እንዴት እንቢ በለው በኋላ ላይ ሲናገር በቃ ለተገለጠላይ ነገር እንዴ እንቢ ማለት አልችልም አለ አልችልም አለ ጌታ ያለው ምን አደርግል ዘንድ ወዳል ብርሃኑ እንዲህ ነው የሚያደረገው ላርግል እግዚአብሔር ሆይ እያንዳንዳችንን አቅም የሚያቅ እግዚአብሔር ከአቅማችን አንጻር የሚሰራ እመኑኝ አይናችንን ሲያበራ እንቢ ያንለ ልጅ ሂድልኝ ሲልህም ቢያትሉ ሂድልኝ ቢል ትሄዳል አድርስልኝ ሲል አድርስለታል እንቢያ ይባል እግዚአብሔር ክብሩን ያዩ እንቢያ መገለጡን ያዩ እንቢያ እጁ የነካቸው እንቢያ እግዚአብሔር የዳሰሳቸው እንቢያ ዋካ ይከፍላሉ ይሄዳሉ። ይሄዳል ወገኖች ለተልኮሆን ያለን ዴላችሁን በልተን ጠጥተን ወልደን አግብተን ምናም ድንጨርስ አይደለም እግዚአብሔር ዘንድ የተላከ ስሙ ዮሀንስ የሚባል አንድ ሰው ነበር ተልከን ድንጨርስ ሲልከ እንዴት ነው የሚልከን እግዚአብሔር የመላኩ መንገድ ብዙ ነው የመላኩ መንገድ አንድ ሁለት ሶስት ሰዎችን እዚአብሔር የተላከ በማይመስል ግልኮ ያሳያቸውን ሰዎች ላአሳያቸው አንደኛው አንድ መጽሐፍ ክዱስ ክፍል እናበ ላይ እንዴት እንደተላኩ ከዛ ወደሚቀጥለው ኒድ እን ይሰዓት ለች ዘፍጥረት 4አስት አሌሉያ ዘፍጥረት አአስት አቁት አላችሁ ታሪኩን አይደለም። መጨረሻ ላይ ዮሴፍ ወንድሞች ከመጡ በኋላ ዮሴፍ ራሱን የገለጠበት ነው ቁጥር አንድ ዮሴፍ በእርሱ ዘንድ ቆሞ ላሉት ሰዎች ሁሉ ፊት ሊታገስ አልቻለውም ይላል ወንድሞቹ ፊት ሰዎች ሁሉ ከፊቱ አስወጡልኝ ብለው ጮኸ ተናገረ ዮሴፍ ወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረ ዮሴፍ ሲያውቁ በፊቱ መቆም አልቻሉም። ቃሉንም ከፍ አድርጎ አለቀሰ የግብፅ ሰዎችም ሰሙ በፈራን ቤት ተሰማይላ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ አባቴ እስካሁን በህይወቱ ነ አለ ወንድሞቹም ይመልሱ ለዘንዳች በፊቱ ደንግጠው ነበር ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ ወደ እርሱም ቀረቡ እንዲህ አላቸው እችን በደምስኝ ወደ ግብጽ የሸጣችሁኝ እኔ ወንድማቸሁ ሴፍ ወደ ግብጽ ምን ያረጋችኝ የሸጣኝ እኔ ሱፍ ነኝ አሁንም ወደዚህ ስለሸጣችሁኝ አትዘኑ አትቆርቆሩ እግዚአብሔር ህይወትን ለማዳን ከእናንተ በፊት ሰዶኛል ሰዶኛል ይህ ሁለት ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት አምስት ዓመት ገና ቀረ እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ከእናንተ በፊት ምን አረገኝ ሲአንዴ በሉ ሲላከኝ በሉ ምን አይነት የተባረከ ነው? መሸጥ ኖርማል መንገዱ ነው ምን እያለ ነው ሸጣችሁኝ አይደለም እዚህ ያለውት ተልኬ ነው እዚህ ያለውት የተሸጥቁ ሰው አይደለውም የተላኩ ሰው ዮሴፍ ለካ ተሽጦ አይደለም ግብፅ ሄደው ተልኮ ነው ግብፅ ሄደው መሸጥ መንገዱ ነው የእግዚአብሔር አልትሜቱ ለካ መላክ ነው ህይወት ለማዳን እግዚአብሔር ሰዶኛል ከእናንተ በፊት እንደ ዛሬው ቀን በታላቅ መድኃኒት አድናችሁ ዘንድ እግዚአብሔር ላከኝ እኔ ሸጣችሁኛል እውነት ነው መሸጥ መንገዱ ነው ግን ተልኮ ነው የተላኩ ሰው ነኝ የተሸጥኩ ሰው አይደለው እግዚአብሔር ይውላችሁ እኛ በምንም መንገድ ውስጥ እንለፍ በምን መንገድ ውስጥ ሆኑ መንገዱን አይደለም እግዚአብሔር የሚያየው መጨረሻ ላይ አላማውን ነው የተሸጠ ሰው ሳይሆን የተላከ ሰው ነው ዮሴፍ እንደ ሰው ከቆጠረ ራሱን ያማዋል ቂመኛ ይሆናል ያበሳጫዋል ለወንድሞቹ ምህረት ያደረገው በደላቸውን አልቆጥር ያለው እንደተሸጠ ሰው ቆጥሮ ሳይሆን እንደተላከሰ ቆጥሮ ነው ራሳችሁ እንደተላከ ሰው ከቆጠራችሁ ሰው ምንም ቢያደረግባችሁ ምንም አይመስላችሁ በቀለኞች አትሆኑም በቀለኛ ሰው ማን ነው ካላችሁ ሁልጊዜ ጉዳቱን የሚቆጥር ሰው ነው አንተ ሸጠህ ይላል አይ ተሽጧላው አይካድም ለት ነው ግን መንገዱ ነው ታዲያ ልትሜት ነገሩ ምንድን ነው ካላችሁ መሸጥ አይደለም መላክ ነው እግዚአብሔር ላከኝ ከእናንተ በፊት የተላኩ ሰው ነኝ መንገዴ ግን የጉድጓድ ነበረ መንገዴ ግን የመሸጥ ነበረ መንገዴ ግን የመከዳት ነበረ የሆነ ሰዓት ላይ ገብቶታል ተልኮ እንደመጣ ገብቶታል እስከ ተወሰነ ሰዓት ድረስ በጣም ሳይኮሎጂካሊ ዳሜጅ ሆኗል ኢሞሽናሊ ዳሜጅ ሆኗል እስር ቤት ውስጥ በገባ ጊዜ ታስታውሱ እንደነበረ ያንን የእስር ቤት ውስጥ አብረው ታስሮ የነበሩትን ሰዎች ህልማቸውን ፈቶ እባክን ንጹህ ሰው ነኝ ያለ ወንጀል ነው እዚህ ያሉት እና ለፈሮን ነገር አስፈታል እስከ ተወሰነ ጊዜ ድረስ ያለ ወንጀሉ እዛ እንዳለ ግፍና በደል እንደተፈጸመበት ሰው አድርጎ ነበር ራሱ የሚቆጥረው የሆነ ቦታ ላይ ግን እግዚአብሔር አበራለት። እግዚአብሔር እንዲ አንተ የተሸክ ሰው አይደለህ የተላክ ሰው መሸጥ መንገዱ እኔ ነኝ ይላ በእናንተ ቁስል ውስጥ እግዚአብሔር ፈውስ ያመጣል በእናንተ ህመም ውስጥ እግዚአብሔር ሌሎችን ያድናል በእናንተ መከዳት ውስጥ በእናንተ ታልፎ መሰጠት ውስጥ እግዚአብሔር ለሌሎች መድኃኒት ያደረጋል አንዳንድ የሲልክ እግዚአብሔር መንገዱ አይታወቅም የተሸጠ የሚመስለውን ሰው ለተልኮ አድርገው እናንተ ሸጣችሁ እግዚአብሔር ግን ለማዳን አደረገው ያላችሁበት መንገድ ምናልባት በጣም ፔንፉል የሆነ ለመተርጎም የሚያስቸግር ምን ውስጥ ነው ያለውን ብላችሁ ተቆጠራችሁ ለተልቆን ተልኮ ነው። እግዚአብሔር መንገዱ ብዙ ነው የተላኩ ሰዎች መንገድ አንዳንድ ጊዜ ተስተካከል አይደለም የተላኩ ሰዎች መንገዳቸው አንዳንድ አንድ ያቦጣ ጎረባጣ ነው እነሱ ራሱ ሊተረጉሙት አይችሉም የሆነ ጊዜ ላይ ግን እግዚአብሔር እዚህ ውስጥ እኮ ያለው ይልና የሆነ አላማውን ያሳያል። ወንድሞች ላይ ምንም አትታር እነሱ የሸጡት ዝም ብሎ ነው እንጂ አላማው ኮ መላክ ነው ሁለተኛው ሰው እግዚአብሔር ልኮት የገባው የነማን የቤት ውስጥ ብላቴናለች ሰራተኛ ትንሽ ይ ልጅ ትንሽ ነማን እንታቃላችሁ ሁለተኛ ነገስ ምራፍ አምስት ላይ ሀያል ሰው እግዚአብሔር በእጁ በኩል ለሶርያውያን ደህንነት የሰጠ ሰው ግን ለምጻብ ነበር ማን ያንጻው ከለምጹ ማን ያውጣው ከዛ ለምጽ እናንተ ትንሽ ልጅ አለች እዛ ቤት ውስጥ የምትሰራ ምርኮኛ ናት አደጋ ጣዮች ናቸው አደጋ በጣሉ ጊዜ የወሰዷት የማረኳት እና ለሴት ለእኔም አምስት እንደዚህ አለችው አለቻት ጌታ እኮ አለቻት እስራኤል ሀገር የሚገኘው ነቢዩ ጋር እኮ ቢሄድ ይፈወስ ነበረ እዛ ትልቅ ለምጽ እግዚአብሔር የገላገለው በዚሽ ትንሽዬ ልጅ ያለችበት ቦታ ግን ተማርካ ነው ተማርካ ምርኮኛ ሆና ባሪያ ሆና ነው ውስጥ ያለ ሲትዮዋ ከፈለገች ይሄ ለአንቺ ያልሆነ አምላክ ደግሞ የእኔን ባል ያድን ማለት ትችላለች ትችላለች እግዚአብሔር መልእክተኛ የሚያደርገን ባለንበት ሁኔታ ውስጥ ምን ውስጥ ነው ምን ውስጥ ነው ከመልክታቸው አንዳንድ ስራዎችን የምንሰራው ካለንበት ነገር ውስጥ ወተን ብቻ አይደለም እዛ ውስጥ መሆነ ነጳውሎስ እስር ቤት ውስጥ ሆኖ ነው በስራት የወለድኩት ያሉት ነገረችው እስራኤል ሀገር ብትሄድ ነቢይ ያለ ስትል ነብዩን የወከለው እግዚአብሔር ነው የእግዚአብሔር ወኪል ማለት ነው ነቢይ ማለት ነው ያህዌን ወክሎት ያለ እሱ ጋር ብትሄድ እኮ አንድ ቃል አንድ የምስክርነት ቃል ሰውየውን ካለበት ለምጽ ወኖች ይገባል ለሆነ ሰው ለሆነ ነገር በቃ በክርስቶስ ኢየሱስ ነው ሰይጣን አፋችንን ዘክቶት አንደኛው አፋችንን የዘጋው ምርኮኛ አርጎ ምርኮኛ ናት ዝም ማለት ትችላለች አደጋ ጥለው ሲማርኩኝ እግዚአብሔር የት ነበር ማለት ትችላለች እሱን ላላነሳቸው በእስራኤል ነብይ አለ እግዚአብሔርን የወከለ ሰው አለ እሱ ጋር ቤት ትፈወሳል በቃ እሱ ነው የእኛ ተልኮ እሱ ሰይጣን ኳፋችንን ዘግቶት ስማችንን አጥፍቶት ጭምልቅልቅ አድርጎት ወንጌሉን እንዳንናገር ያድናል እንዳንል ይኸው የእናንተ ቤት ጉድ ስለሚሉን እኮ ዝም የምንለው ዝም አንል አያገባንም ዝም ብለን እንናገራለን ለምናገኛቸው ሰዎች ኢየሱስ እንደሚያድን የዘላለም ህይወት በክርስቶስ ኢየሱስ እንዳለ ምርኮኛ እንኳን ብንሆን ምናልባት ድካም ውስጥ እንኳን ብንገኝ ምናልባት የማይገባ ነገር ውስጥ እንኳን ብንሆን ከዚህ እስክንወጣ ብለን ዝም አንልም ባለንበት ቦታ ሆነን የኢየሱስን አዳኝነት የኢየሱስን ጌትነት የኢየሱነት የኢየሱስን የዘላለም ሚወት ሰጭነት ላገኘ ናቸው ሰዎች እንደ መልእክተኛ ንነግራችኋል ላገኘ ነው ከምርኮ እስክትወጡ አጠብ የሆነ ለምፃን በእናንተ ሊፈውስ ይችላል የቆዳ ለምፅ ብቻ አደለም ህይወቱ የተሽጎረጎረበት ከእግዚአብሔር ርቆ ያለሰው በአንድ የሆላችሁ እግዚአብሔር የሆነ ቦታ ሲከታችሁ ለሆነ ሰው መድኃኒት ሊያደረጋችሁ እኛም ማንደርስበት ምናልባት እናንተ የምትደርሱበት ሰው ይኖራል ህክምናው ላይ ሊሆን ይችላል የህግ አገልግሎት ውስጥ ሊሆን ይችላል ንግድ ውስጥ ሊሆን ይችላል አንድ ሰው ባላችሁበት ቦታ አንድ ሰው እንዲድን እግዚአብሔር መልክተኛ ሊያደረግ ይችላል መልክተኛ ራሴን በቃ እንደዛ ነው ማንድ ሴታፔን እንደዛ ነው ሰው መልክተኛ ነው መልክተኞች ምን አይነት ናቸው የመጨረሻ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል ነበር ይላል እና ይሄ ከእግዚአብሔር ዘንድ የተላከው ዮሐንስ የሚባለው አንደኛው ኳሊቲውን መሰላችሁ በዮሐንስ ወንጌል ምዕራፍ ሶስት ቁጥር ሀያ ላይ ስለ ኢየሱስ ሲናገር እርሱ ሊልቅ ግላንስ ሲገባል መልክተኛ ራሱን አያለቅም የላከውን ነው የሚያለቀው እኔ በጣም ብዙ የምጠራጠራቸው አገልጋዮች አሉ የእውነት እግዚአብሔር ልኳቸዋል ነው አንድ ሰው ራሱን በጣም ቆልሎ ካወራችሁ እርግጠኛ ነው መልእክተኛ አይደለም መልእክተኛ ጌታውን ነው የሚያከብረው አረ መዝኑ አረ ስለ እግዚአብሔር መዝኑ አይናችሁን ክፈቱ አራት አትጥፉ አራት ሸወዱ አረ መልእክተኛ እንደዚህ አይደለም አረ እውነተኛውን ወንጌል እግዚአብሔር በእጁ ያስያዘው ሰው እንደዚህ አይደለም አረ ራሱን ሰማይ አክሎ ጌታውን አያጠፋም። እርሱ ሊልቅ እኔ ላንስ ይገባል እኔ በውሃ ነው ማጠምቃችሁ ከእኔ በኋላ የሚመጣ እርሱ ግን የጫማውን ጠፍር እንኳን እንድፈታ የበቃው አይደለውም የሚል ነው መልክተኛ መልክተኛ ጌታውን ነው ትልቅ የሚያደርግ እኔ አይላችሁ መልክተኛ የምንም መልክተኛ ይሁን የስብከት መልክተኛ ይሆን በፓሰርነት ውስጥ ያለ ይሁን በነብይነት ውስጥ ያለ ይሁን በዘማሪ ውስጥ ያለ ይሁን በንግድ ውስጥ ያለ ይሁን ሚሊዮነር ይሁን ፕሮፌሽናል ይሁን የተማሪው ምንም ይሁን እግዚአብሔር መልክተኛ ሲያደርገው ራሱን ይሻውራል እና እሱ ላይ የምታዩት የላከውን ብቻ የላከውን ላይ ካላያችሁ እንደ መልክተኛ ትቁጠሩ አረ ግራት በሉ አይሚን ለእናንተ ብቻ አይደለም ለሁሉም ነው ግር አትበሉ በመንጋ አትቁሙ ጨለማውን ከብርሃን ለዩ የእግዚአብሔርን መልክተኛ ከሰይጣን መልእክተኛ ለዩ የእግዚአብሔርን እውነት ከሐሰቱ ለዩ ለሁሉም ቲፎዙ አትሁኑ የእግዚአብሔር መልእክተኞች ምልክታቸው እግዚአብሔር ላከኝ ካለ አንድ ሰው የኔ ማረጋገጫ የላከውን ላይ ሳይበት ነው ትቢት ሲታይበት እኔኔ የሚባል ነገር ከታየበት እመኑ ይመልክተኛ አይደለም ከጀርባው ሌላ ተልኮዋለሁ ሰይጣን ወንጌሉን ይዞ ነው የሚሸውደን ሁለተኛ ተሰሎንቄ ላይ እንደዚህ ነው የሚለው ያ ሀሰተኛ ክርስቶስ የሚባለው የክርስቶስ ተቋሚ የሚባለው በእግዚአብሔር ቤት እስኪገለጥ ድረስ ይላል እንዴ አንድ ነጭ አንድ ፈረንች እኔ ክርስቶስ ነኝ ብሎ ቢነሳ ከውጭ እሱ መለየት ያቅተናል እንዴ አያቅተንም አሁን የሚያቅተን ወንጌሉን ይዞታል መድረኩን ይዞታል ሚዲያውን ይዞታል በጌታ በኢየሱስ ስም አይናችሁን እግዚአብሔር ይቅፈታው ብቻችሁን እንድትቆሙ አ እንዴት አድርጌ እንደምነግራችሁ አላቅም አንዳንዱ የእግዚአብሔር መልእክተኛ አይደለም የወንጌል መልእክተኛ አይደለም ጀጅ እያረኩ አይደለም የእግዚአብሔር ቃል ይነግረናል መስታወቱና ማሳያው ይኸው እርሱ ሊልቅ እኔ ላንስ ይገባል ኤሌዘርን እኮ ላከው አብርሃም ለልጄ ለይስቅ ሚስታም ብሎ እነ ርብቃ ሰፈር ላከው መልእክተኛው ኤሌዘር መጣ አንድም ቃል አንብቡ ዘፍጥረት አራትም አንድም ቃል ስለ ራሱ ስለአብርሃምን ስለ ያወራው ጌታዬን አብርሃምን እግዚአብሔር ባለጠግ አደረገዋል እግዚአብሔር ባረከዋል እግዚአብሔር ጠርጦ አገነነዋል አንድ ቃል ስለ ራሱ አላወራ ስለ ያወራው ከሌዘር እናንሳለን ስለ አብርሃም ካወራ እኛ ሰማይና ምድርን ለሰራ ለእግዚአብሔር መልክተኞች ከተደረግን ስለ እግዚአብሔር መተረካቀተናል እንዴ እሱ ሊልቅ ይገባል እኔ ላንስ ይገባል ብለን እሱን ከፍ ከፍ ማድረግ ያቀተናል እንዴ መልክተኛ ስለ ራሱ ያወራ መልክተኛ ናችሁ ብላት ራሳችሁን ካወራችሁ ውሸት ነው በምንም አቅጣጫ መልክተኛ አይደለም መልክተኛስ እግዚአብሔር ከፍ ያረባ ባላችሁበት ቦታ ሆናችሁ እንደተላከ ሰው ያለውት በሽጫ አይደለም ተልኬ ነው ያለውበት መስራ ቤት ያለውበት ሀገር ያለውበት ቤተ ክርስቲያን ነው ሰው እግዚአብሔር እንደላከው እግዚአብሔር አምጥ ጸልያለን ማንም አይወጣም